እሺ እንዴት ናችሁ? ዛሬ ስለ C++ ነው ማስረዳችሁ። በዚህ አጋጣሚ ለዚህ ቻናል አዲስ የሆናችሁ ልጆች ቻናሌን ላይክ፣ ሼር እና ሰብስክራይብ ማድረግ አትርሱ። ምክንያቱም በየቀኑ የምሰራቸውን አዳዲስ ቪዲዮዎች የመመልከት እድሉ ይኖራችኋል ማለት ነው። በዛሬ ቪዲዮ ምንድነው ይዤላችሁ የመጣሁት እንዴት አድርገን C++ ፕሮግራሚንግ በመጠቀም እንዴት አድርገን ካልኩሌተር መስራት እንችላለን የሚለውን በሚገባ የማሳያችሁ ነው የሚሆነው። አሁን እዚህ ጋር እንደምታዩት ኮድ ብሎኬን ከፍቻለሁ ማለት ነው። ይህ ኮድ ብሎክ ለምን እንደሚያገለግለው ባለፈው እንደነገርኳችሁ አንዱ IDE ነው። ምን C++ ፕሮግራሞችን ጀስት ኤዲት ለማድረግ ራን ለማድረግ የሚያገለግለን አንዱ IDE ነው ማለት ነው። አሁን ምንድነው ማድረገው ሁለት ናምበሮችን ከኪቦርድ ወስዳለሁ። ዘን ምንድነው ፋንክሽን ምን አይነት ፋንክሽን ሊሰራ ለምሳሌ አዲሽን ሊሆን ይችላል፣ ሰብትራክሽን ሊሆን ይችላል፣ ማልቲፕሊኬሽን ሊሆን ይችላል፣ ኤንድ ዲቪዥን ሊሆን ይችላል። ምንድነው ሁለት ናምበሮችን እቀበላለሁ። ከዛ ሌላ ደግሞ ምንድነው ካራክተሮች ለምሳሌ ፕላስ ካራክተር ሊሆን ይችላል፣ ማይነስ ካራክተር ሊሆን ይችላል፣ ማልቲፕሊኬሽን ካራክተር ሊሆን ይችላል፣ ዲቪዥን ካራክተር ሊሆን ይችላል። እንደምሰጠው ምን ያደርጋል ራሱ አውቶማቲካሊ ይደምራል፣ ይቀንሳል፣ ኦርዋት ያባዛል ማለት ነው። እንደነገርኳችሁ አሁን መጀመሪያ ሁለት ኢንፑቶችን ከኪቦርድ እቀበላለሁ ማለት ነው። መጀመሪያ ምንድነው ማድረግ ማለት ነው ጀስት ያዘኛል ምን ሁለት ነምበሮችን እንዳስገባ ማለት ነው። ጀስት እዚህ ጋር ምንድነው ማለት ነው enter the first number okay and ከዛ ምንድነው እሺኛው በአዲስ ላይ እንዲወጣልኝ ከፈለኩኝ ኢንድ ላይን ማለት እችላለሁ ማለት ነው። ኢንድ ላይን ሰሚኮሎን መስጠት የለባችሁ ምክንያቱም ሁሌ ስቴትመንት ስትጽፉ ሰሚኮሎን ግዴታ ነው ማለት ነው። አሁን እዚህ ጋር ጀስት የመጀመሪያው ናምበር እንዳስገባ ምን እያለ ነው እያዘኝ ነው ማለት ነው። ባለፈው እንደነገርኳችሁ ኢንፑት ከኪቦርድ ለማስገባት ስትፈልጉ ሲኢን ኦፕሬሽን መጠቀም አለባችሁ ማለት ነው። ሲኢን ምንድነው የምታደርጉት ማለት ነው። ሲኢን ስትሉ ጀስት ቁጥር ወይም ደግሞ ዋትኤቨር እንድታስገቡ ምንድነው ጀስት ሪኮመንድ እያደረጋችሁ ነው ማለት ነው። አሁን ለምሳሌ መጀመሪያ ኤ ማለት ትችላለሁ፣ ግን መጀመሪያ ምንድነው ሁለት ቫሪያብሎችን ዲክለር ማድረግ አለብኝ። ዲክለር ማድረግ ምንድነው ምን አይነት ዳታ ታይፕ አለው ጀስት ኢኒሻላይዝ አላደርግ ጀስት ዲክለር ብቻ ነው አድርጌ ማለት ነው። ለምሳሌ የምቀበላቸው ቁጥሮች ኢንቲጀር ሊሆን ይችላሉ። ኢንት ልና ኤ ኮማ ዋት ቢ ኤ እና ቢ የሚባሉ ሁለት ቁጥሮችን ነው የምቀበለው። እነሱ ምንድነው መጀመሪያ ዲክለር ማድረግ አለብኝ ማለት ነው። ጀስት ይሄን ኮፒ ልበለው ምክንያቱም ለሁለተኛውም ስለሚያገለግለኝ ማለት ነው። እዚህ ጋር ቢ ለዋለው ማለት ነው። ቢ አለ እዚህ ጋር ኤንድ እዚህ ጋር ምንድነው ሰከንድ ናምበር ኦኬ ሰከንድ ናምበር ጋር ሁለተኛው ናምበር ነው ሰከንድ ናምበር። አሁን እዚህ ጋር ቁጥሩን ኦልሬዲ ተቀበልኩኝ ማለት ቁጥር ሪኮመንድ አድርጎኛል ቁጥር እንዳስገባ ማለት ነው። ከዚህ በኋላ ቀጣይ ምንድነው ካራክተር ነው ማስገባው። አሁንም ምንድነው ቀጣዩ ሪኮመንድ የሚያደርገኝ ካራክተር አስገባ የሚል የሆነ ጽሁፍ እንዲመጣልኝ አድርጋለሁ። እሱ እንዴት ነው አድርገው cout please enter the type of operation ኢንድ ላይን አሁን ምንድነው ኦፕሬሽን አስገባ እያለኝ ማለት ነው። አሁን ምንድነው ማድረግ ከዚህ በኋላ አራት እንደነገርኳችሁ አራት ፖሲቢሊቲ ያለኝ ብያችኋለሁ። እያንዳንዱ አራት ፖሲቢሊቲ ምንድነው አዲሽን ሊሆን ይችላል፣ ማልቲፕሊኬሽን ሊሆን ይችላል፣ ዲቪዥን ሊሆን ይችላል፣ እንዲሁም ዋት ማልቲፕሊኬሽን ሊሆን ይችላል ማለት ነው። ምንድነው እዚህ ጋር አሁን ሰሌክሽን ስቴትመንት ተጠቀማለሁ ወይ ኢፍ መጠቀም ትችላላችሁ ወይ ሌላ ደግሞ ምንድነው ስዊች መጠቀም ትችላላችሁ ማለት ነው። አሁን ለጊዜው በኢፍ ተጠቅሜ ያሳያችሁ። ለምሳሌ መቀበላት ካራክተር ግን እዚህ ጋር አሁን ካራክተር ስለሆነ ያኛው ቫሪያብል ዲክሌር ማድረግ አለብኝ ማለት ነው። ካር ብላለው ሲ ልበለው ምክንያቱም ሲ ካራክተር ነው የምቀበለው ማለት ነው። እሱን አስ ካራክተር ዲክሌር ማድረግ አለባችሁ ማለት ነው። ሲ ኢን ዋት ሲ then don't forget semicolon and then what now if just if ተጠቀሙ ሁሌም ቢሆን ብራኬት ውስጥ ምንድነው
እናንተ የምትፈልጉትን አርጊውመንት ተጠቀማላችሁ። ለምሳሌ አሁን if c እኩል ነው whatever ለምሳሌ c መጀመሪያ if c equal with ግን እዚህ ጋር ኢኳል ስታደርጉ ሁሌ መጠቀም ያለባችሁ ሁለት ኢኳል ነው። ኦኬ አሳይን ለማድረግ አንድ ኢኳል ነው። ግን እንደዚህ ሰሌክሽን ወይ ደግሞ አርጊውመንት ዲሲሽን ምናምን ስትጠቀሙ just don't forget two equal signs። ኦኬ ሶ አሁን እዚህ ጋር መጀመሪያ ከማን ጋር እኩል ከሆነ ነው ከኤ ጋር ለምሳሌ ከፕላስ ሳይን ጋር ከሆነ ምንድነው just addition እንዲሰራልኝ ነው የምፈልገው። ሶ እዚህ ጋር what a plus b equal with ሚል ራሱን የቻለ ስቴትመንት እንዲወጣልኝ ማድረግ ማለት ነው። ሶ a plus b equal with what a plus b just inline እሺ ናው ለምሳሌ አሁን ፕላስ ሳይን ካስገባው just addition ይሰራልኝ ማለት ነው። ይሄን ሶ ሌሎችም እደግማለሁ ማለት ነው። ሶ ኮፒ ለዋለሁ ይሄንን then paste here ከዛ ምንድነው እዚህ ጋር ማይነስ ሳይን ሊሆን ይችላል። ኦኬ ሶ እዚህ ጋር ደግሞ ምንድነው እንዲሰራልኝ ፈልገው ሰብትራክሽን ነው። ሰብትራክሽን ቢሆን two numbers ሶ ይሄንን አስገባለሁ ማለት ነው። እዚህ ጋርም ይሄን እንትን ላለው ማይነስ አደርጋለሁ። ሶ አሁን ሌትስ ሚ ራን ኢት ራን በማድረግበት ጊዜ ምንድነው የሚያደርገው ማለት ነው። ኦኬ ይሄ ባለፈው የሰራሁት ነው። ሶ ይሄ መጀመሪያ ምን ማድረግ አለብኝ ማለት ነው። ሁሌ እንደነገርኳችሁ ቢውልድ ኤንድ ራን ማድረግ አለብኝ ማለት ነው። መጀመሪያ ቢውልድ ያደርጋል ወይም ሴቭ ያደርጋል ማለት ነው። ሶ እዚህ ጋር አሁን ኤረር አለ እያለ ነው። ኤረሩ ምንድነው እዚህ ጋር እያለ ኦኬ እዚህ ጋር ኤረር ያለበት ምክንያት ምንድነው እዚህ ጋር ካውንት ነው ያልኩት። ግን ካውንት is not the right keyword for this operation ሶ አሁን ራን ኤንድ ቢውልድ እለዋለሁ ማለት ነው። እዚህ ጋር የቅድሙ ኤንተር አለ እዚህ ጋር ሶ ሲያውት ነው የሚሆነው ማለት ነው። ሶ ዘን ቢውልድ ኤንድ ራን and it is so now let me build and run it. I made a mistake. So here it is one enter the first number. So let me enter the first number as 12. So 12 and enter the second number. Let me enter 4. Please enter the type of operation ይላል። ሶ እዚህ ጋር ምንድነው የምታስገቡት አሁን ከፈለጋችሁ አዲሽን፣ ሰብትራክሽን፣ ማልቲፕሊኬሽን ሳይኖቹን እንጂ ነው የምታስገቡት። ለምሳሌ ፕላስ ሳይድ አስገባ እዚህ ጋር ከዛ ኢንተር ትሉታላችሁ። a plus b equal with 60 የሚለው just ዲስፕሌይ ይደረጋል ማለት ነው። ሶ በዚህ መንገድ ከፈለጋችሁ let me show you another operation። ለምሳሌ እዚህ ጋር አራትን አስገባው just enter and ሁለትን ለb አስገባው and please enter the type of operation ይላል። ለምሳሌ ማይነስ ላስገባ እኔ ከፈለኩኝ ሰው መጀመሪያ ምንድነው የሚያደርገው ማለት ነው a minus b equal with 2 ሚል ዲስፕሌይ ይደረጋል ማለት ነው። ሶ ይሄንን ኦፕሬሽን ለመልቲፕሊኬሽን እና ለዲቪዥን መድገም ትችላላችሁ ማለት ነው። ጀስት ኮፒ አድርገው ይሄንና እሱንም ላሳያችሁ ማለት ነው። ሶ አሁን እዚሁ ጋር c equal with what this sign. Okay, so a divided by b, that means if okay now let's build and run it. So let me enter the first number 12 and 4 for the second. Now let me enter this character just to find this operation. So a over b, that means 12 over 4, which is what 3. So በዚህ መልኩ ካልኩሌተር ወይም ደግሞ አውቶማቲክ ካልኩሌተር መስራት ትችላላችሁ ማለት ነው። So thank you for watching.